ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምናላችሁ ኤንቢሲ ኢትዮጵያን እየተከታተላችሁ ነው የምትገኙት። አሁን ደግሞ ሰዓቱ የጥሩ ነው። ጥሩ እንግዲህ ስናነሳ ማህበራዊ እሴት ነው። ስለ ጥሩ ስናነሳ ደግሞ በተለያየ በማህበረሰብ ውስጥ ጥሩ በብዙ ይገለጻል። እንደ ማህበረሰቡ፣ እንዳኗኗራችን፣ እንደ ሁኔታችን በብዙ መንገድ ይገለጻል። ጥሩነት ግን ዋናው ጉዳይ ጥሩነት ነው። ጥሩነትን ማህበረሰባችን በብዙ መንገድ እያለማመደን ነው የኖር ነው ያደግ ነው። በስሞቻችንም ለምሳሌ ያህል መጥቀስ እንችላለን። ጥሩነሽ፣ ጥሩነህ፣ ጥሩ እድል እየተባለን ጥሩነትን እንድንለማመድ ተደርገን ነው ያደግ ነው። በህይወት ስንኖር ደግሞ ከሰዎች የሚያኖረን እንዲሁም ደግሞ ራሳችንን በተሻለ ስብዕና ገንብተን እንድንኖር ከሚያስችሉን ነገሮች አንዱ ደግሞ ጥሩነት ነው። ስለዚህ በጥሩ ፕሮግራማችን ከዚህ በኋላ ስለ ጥሩ ነገሮች እያነሳን ከእናንተ ጋር ቆይታ የምናደርገው ጥሩ ጓደኝነት ምንድን ነው፣ ጥሩ ትዳር ምንድን ነው፣ ጥሩ ጎረቤት፣ ጥሩ የስራ ባልደረባ እያለን ብዙ ነገሮችን ልናነሳ እንችላለን ማለት ነው። ዘውትር ቅዳሜ በዚህ ሰዓት እንግዲህ ከዚህ በኋላ ከእናንተ ጋር የምንቆይ ነው የሚሆነው። ለዛሬ ደግሞ ያነሳ ነውና ከእናንተ ጋር ቆይታ ልናደርግበት የወደድነው ጉዳይ ደግሞ የቤተሰብ አንድን ትዳር ዋና ማገር ለማለት በሚያስችል መልኩ እንዲቆም ለማስቻል ትልቁን ድርሻ የምትወጣውን ሴት እናት ሚስትን ነው። ጥሩ ሚስት ምን ያለች ናት፣ እንዴት ያለች ናት እያልን ከእናንተ ጋር ቆይታ ልናደርግ እናንተ በቤታችሁ ሆናችሁ እንድትወያዩበት እኛ ደግሞ እዚህ ስቱዲዮ እንግዳዎችን ጋብዘን ቆይታ ልናደርግ ነው የመረጥ ነው። እንግዶቼ ስለመጣችሁ ከልብ አድርጌ ነው የሚያመሰግነው። ወደ ግራይ ልምጣና እንግዲህ ትውውቅ እናድርግ። ካንቺ ልጀምር። ስለ ጥሩ ሚስት ልናወራ ዛሬ ተገናኝተናል። ጥሩ ቆይታ ይኖረናል ብዬ ተስፋ አድርጋለሁ። ማልበል እመቤት ተሾመ እባላለሁ። በጣም አመሰግናለሁ። ሳሙኤል አዳሙ እባላለሁ። ተክሪም አህመድ እባላለሁ። እድሉ ታደስ፣ ስለመጣችሁ ደስ ብሎኛል። ተመልካቾች፣ ከእንግዶቼ ጋር እንግዲህ ስለ ጥሩ ሚስት ልንነጋገር ነው። ጥሩ እንግዲህ ቅድም መግቢያ ላይ ለመናገር እንደሞከርኩት ጥሩ በብዙ ይገለጻል። እንደ ማህበረሰቡ፣ እንዳኗኗራችን ይገለጻል። ግን ሁሉንም በሚያስማማ መልኩ ደግሞ አንድ ምን ልንል እንችላለን? ጥሩነት አስፈላጊ ነው። እኛም እንደ አንድ ትልቅ ነገር ልናነሳው የምንወደው ጉዳይ እሱ ነው እና እስቲ ጥሩ ሚስት እንዴት ያለች ናት ከሚለው እንነሳ። ከወንዶቹ ልጀምር ይሆን? አዎ፣ ቅድሚያ ለወንድ። እስቲ በድል ወደ አንተ ልምጣና ጥሩ ሚስት እንዴት ያለች ናት እስቲ ካንተ ልጀምር። አይ ያው ጥሩ ሚስት ለእኔ ፐርሰናል በሆነ የምትረዳኝ፣ በደንብ መግባባ የምችል፣ ሩህሩህ የሆነች፣ አንዳንዴም ደግሞ ቻሌንጅ የምታደርገኝ በአዎንታዊ ጎን ወደሚሻል መንገድ እንዲሄድ ልትለውጠኝ የምትችል ከኔ ጋር ጥሩ የምትግባባ ህይወቴን ቀላል ልታደርግ የምችል ሴት ናት። እንግዲህ የተለያዩ መገለጫዎች ይኖሩታል። ያው እንደዚ አይነት ሴት እኔ ጥሩ ሴት ናት። አግብተሃል? እሺ፣ እንመለሳለን። ወደ መቤት ልምጣና አግብተሻል? ስለዚህ እንደ ሴት ደግሞ ጥሩ ሚስት ላንቺ ምንድን ናት? እንዴት ያለች ናት? እሺ፣ አመሰግናለሁ። እኔ አስምሬ ምን መነሳት የምፈልግበት ነጥብ አለ። ጥሩ ሚስት ማናት ወይ ምንድናት ወይም ጥሩ ሚስት መሆን አለባት ለማለት ቤት ውስጥ ጥሩ ባል መኖር አለበት። እሱ ወደ በኋላ እንመጣበታለን። ጥሩ ባል፣ ጥሩ ሚስት ግን እንዴት ያለች ናት መገለጫ? ጥሩ ባል አለ ብዬ እነሳና ከዛ በኋላ ለዛ ጥሩ ባል ጥሩ ሚስት ምንድናት ብዬ ነው ማሰብ የምፈልገው። ስለዚህ ለጥሩ ባል ጥሩ ሚስት እንዴት ያለች ናት ለእኔ ሶስት ነገር ብቻ ጠቅሳለሁ፣ ሌሎችም ስላሉ። አንደኛ ትዳር ተቋም ነው ብዬ ነው ማምነው። ትልቅ ተቋም ነው፣ አገልግሎት ፈላጊዎች ያሉት አገልግሎት የሚሰጥ እናት፣ አባት፣ ልጆች፣ ማህበረሰብ፣ ጎረቤት፣ የተጋቢዎቹ ቤተሰቦች ሁሉ የሚያቅፍ ትልቅ ተቋም ነው። ስለዚህ ያንን የምትረዳ ናት ለእኔ ጥሩ ሚስት ተቋም መሆኑ ትልቅ ኃላፊነት ያለበት መሆኑን። እሷ አንድ አክተር ናት እዛ ተቋም ውስጥ፣ ባሏም ሌላ ነው፣ ልጆች አሉ፣ ቤተሰቡ የሚደግፉ ሊኖሩ ይችላሉ፣ ማህበረሰቡ አለ፣ ተቋማት፣ ሌሎችም ተቋማት አሉ፣ ባህል የምንለው ሃይማኖት የምንለው ነገር አለ። ይሄን ሁሉ እሷ አንድ ናት ማለት ነው። ስለዚህ እንደ ተቋም ያንን የምትረዳ ኃላፊነቱን ልጆች ተወልደው የሚያድጉበት የሀገር መሰረት የሚጣልበት
የቤተሰብ መሰረት የሚጣልበት ትልቅ ተቋም ነው ትዳር። ስለዚህ ይሄንን የምትረዳ መሆን አለባት ስትመሰርተው። ከዛ በኋላ ደግሞ ያሉትን ኃላፊነቶችም ተቀብላ ለመኖርም የሚያስችላት ይሄንን የትዳርን ምንነት ተቋምነቱን ትልቅ ተቋምነቱን መረዳት የምትችል ናት ብዬ አስባለሁ። አንደኛ። ሁለተኛ ተቋሙን ምቹ የምታደርግ ናት ጥሩ ሚስት። ይሄ ተቋም ነው ካልን ተገልጋዮች ካሉት ያ ተቋም ለተገልጋዮቹ ምቹ መሆን አለበት። አሁን እሷ ብቻ ናት ወይ ኃላፊነት ያለባት ሚለው ውስጥ አልገባም። ባሏን አሳትፋ፣ ልጆቿን አሳትፋ፣ ማህበረሰቡን የሁለቱንም ወገን ቤተሰቦች አሳትፋ፣ ግን ተቋሙ ምቹ መሆን አለበት አገልግሎት የሚገኝበት ባልም እንደ ባል፣ ሚስት እንደ ሚስት፣ ልጆች እንደ ልጆች፣ የፋሚሊው እንደ ፋሚሊ፣ ማህበረሰቡ አገልግሎት የሚያገኝበት ምቹ ነገር መሆን አለበት ማለት ነው። በስነ ስርዓት መደራጀት አለበት። የምትፈልጊው አገልግሎት ለምሳሌ ምግብ፣ ልብስ፣ መተኛ ቦታ፣ መጫወቻ ቦታ ለልጆች አይደለ፣ ለአንቺም ደግሞ ቁጭ ብለሽ የምትሰሪበት፣ የምትዝናኝበት፣ የምትተኝበት ረፍ ሰላም ያለው አካባቢ መሆን አለበት ቤት ትዳር የምንለው ነገር። ስለዚህ ያንን ምቹ የምታደርግ ሴት ናት ጥሩ ሚስት ብዬ የማስበው። ሶስተኛው ራሷን ለራሷ ዋጋ የምትሰጥ ራሷን የምታከብር ራሷን የምታውቅ ሴት ናት ጥሩ ሚስት ብዬ የማስበው። ምክንያቱም የምናገባው ሚስት የምሆነው ሌሎች ሲበሉ ለማየት፣ ሌሎች ሲጠጡ፣ ሌሎች ሲዝናኑ፣ ሌሎች ሲኖሩ ለማየት አይደለም። ሌሎች ፓሽናቸውን ወይ ራዕያቸውን ሲያሳኩ ለማየት አይደለም። እኔም እንደዛ ለመኖር ነው። እኔም ልደሰትበት፣ ልኖርበት፣ ልገለገልበት ራዕይን ፓሽን ካለኝ ያንን ላሳካበት ነው የምገባው እንጂ ሌሎቹን ለመደገፍ፣ ሌሎቹን ለማብቃት፣ ሌሎች ሲኖሩ ለማየት ወይም ሌሎቹ እንዲኖሩ ለማድረግ አይደለም ሚስት መሆነው። ስለዚህ ራሷን ቫሊዩ የምታደርግ ሴት ወይም ሚስት ናት ለእኔ ጥሩ ሚስት ብዬ ማስባት። እነዚህ ሶስት ነገሮች አስቀድማለሁ ከሚስቶች። እሺ ሳሚራ እንደምጣ። እሺ አመሰግናለሁ። መቤት ባለችው ሀሳብ እስማማለሁ። ትዳር ተቋም ነው። ስለዚህ አሁን ጥሩ ሚስት የሚል ሀሳብ አንስተናል። የሚቀጥለው ላይ ጥሩ ባል ጥሩ ልጅ እያልን ይቀጥላል ብዬ አስባለሁ። ምክንያቱም ዝግጅቱ ፕሮግራሙ ጥሩ የሚል ሀሳብ ይዞ ስለመጣ፣ ስለዚህ ጥሩ ሚስት እንዳልኩት ለባልም አፕላይ ያደርጋል። ከራስ ወዳድነት ነፃ የሆነ ፍቅር የምትሰጥ ማለት ነው። ምክንያቱም ትዳር በራሱ ለሌላ ሰው ፍቅር መስጠትን ስለሚጠይቅ ሚስት ስላለን፣ ሚስት አሁን ስለ ትዳር ነው እያወራን ያለ ነው። እዛ ውስጥ ባል አለ፣ ሚስት አለች፣ ልጆች አሉ። ከዛ ውስጥ ለዛሬ የተነሳው ቶፒክ የሚስት ጉዳይ ስለሆነ ጥሩ ሚስት ለሌሎች ለባሏም ይሁን ለልጆቿ ከራሷ የበለጠ ፍቅር ለመስጠት ጥረት የምታደርግ ብዬ ነው እኔ በአመለካከቴ የምወስደው። በዛው በሰጠችው መጠን ደግሞ ታገኛለች፣ ከልጆቿም ይሁን ከባሏ ያንን ነገር ታገኛለች። ስለዚህ ትዳር የጋራ ስራ ነው። ሁሉም የየራሱ ሮል ቢኖረውም በተለይ ባልና ሚስት ቲምወርክ ወይም ደግሞ በጋራ ሲሰሩ አንድ ላይ ተባብሮ አንድ ላይ ተቀናጅተው ሲሰሩ ነው። ምክንያቱም እኔ ለምሳሌ አግብቻለሁ፣ ወደ 14 ዓመት 15 ዓመት አካባቢ ሆኖኛል ካገባው። ባለቤቴ ለእኔ በጣም እንደ ረዳቴ እንደ አጋዤ ሆና ወይም ደግሞ በማደርጋቸው ውሳኔዎች መካከል ጣልቃ እየገባች አንዳንድ ነገሮችን እየነገረችኝ ከተሳሳተ መንገድ ከብዙ ነገር መልሳኝ አሁን ያለሁበት ደረጃ ላይ እንድደርስ አድርጋኛለች። ስለዚህ ጥሩ ሚስት ማለት ቅድም አጠር አድርጌ እንዳስቀመጥኩት ከራስ ወዳድነት ነፃ የሆነ ፍቅር ለባሏም ለልጆቿም ለራሷም ጭምር የምትሰጥ ብዬ ነው ዲፋይን ማድረገው። በጣም አሪፍ። እንግዲህ የመጨረሻ ሀሳቧን በዚህ ላይ የምትሰጥን ተክሪም ናት። ተክሪም እሺ፣ አንቺ አግብተሻል? አላገባሁም። እሺ፣ እስኪ ስለ ጥሩ ሚስት ንገሪኝ። አንቺ ደግሞ ምንድን ነው ብለሽ ነው የምታስብም? መገለጫዋ ጥሩ ሚስት የሚለውን ነገር ስናነሳ አይ ቲንክ እንደ ማህበረሰብ ጥሩ ሰብጀክቲቭ ነው፣ ወይንም ደግሞ ሁሉም ሰው የራሱ ዴፊኒሽን ኦፍ ጥሩ አለው።
ለማህበረሰብ ደግሞ ለረጅም አመት ጥሩ ሚስት ብለን ዲፋይን ያደረግነ ግናት የመጣች ሴት አለች። ያች ሴት በጣም በቃ መስዋዕትነት የምትከፍል ለልጆቿ የምትኖር ለትዳሯ የምትኖር ለሀገሯ ምናምን እያልን በጣም ሮማንቲሳይዝ ወይም ግላመራይዝ ያደረግነው ህመም አለ እያልኖሩ ማኖርን አለ እና ምናልባት እሱ ሪዲፋይን ተደርጎ አሁን ላይ እኔ personally privileged ከመሆን አንጻር ሊሆን ይችላል ይሄንን ስመልስ ምክንያቱም አክሰሱ ስላለኝ ግን ጥሩ ሚስት ቢየኒ ዲፋይን ማድረጋት ከመቤት ጋር ብዙ የሚገናኝ ነገር አላት ነገር ግን ማንንም ሰው ለሌላ ሰው ለልጅ ለባል ከመቆሙ በፊት ለራሱ መቆም መቻል አለበት ሶ ጥሩ ሚስት ቢየኒ ዲፋይን ማድረጋት ሴት ከፌሚኒስት ፐርስፔክቲቭ አንጻር ስነሳም ነው ይሄንን ዲፋይን ማድረገው ሰልፍ ፕሪዘርቨንስ ወይንም ደግሞ ራሷን የምትጠብቅ ሴት ያ ማለት መብላት ባለባት ሰዓት ምትበላ ብዙ እናቶቻችን በጣም የምናቀው ምንድነው እናትነትን ወይ ሚስትነትን ዲፋይን ስናደርግ መጀመሪያ ልጆቿ መብላታቸውን አይታ ቼክ አድርጋ ከዛ በኋላ ነው ምትበላው መተኛትን አብዛኛው የጤና አክሰስ ሄልዝ ኬርን ጤና ክትትልን ማያደርጉ እናቶች ብዙ እናቃለንና በእንደዚህ አይነት ከኢኮኖሚም ከፖለቲካም ከምንም ተገላ ህልሟን ሐሳቧን ሁሉንም ነገር ትታ በቃ ሰው ባሏ ያሰበበት ቦታ እንዲደርስ ልጆቿ የሆነ ቦታ እንዲደርሱ የራሷን ኑሮ ሳክሪፋይስ ያደረገች ሴት ነው እስከዛሬ እንተነም ነውና ሪዲፋይን በተደረገ መልኩ እኔ ጥሩ ሚስት ብዬ ግን ዲፋይን ማድረጋት ሴት ማህበራዊ ሶሻል ሪስፖንሲቢሊቲዋን የምትወጣ ኢኮኖሚክ ሪስፖንሲቢሊቲዋን ፋይናንሻል ፍሪደሟን ወይንም ደግሞ አማርኛው ፋይናንሻል ፍሪደሟን የምት ፖለቲካ ሁሉም ሰው ዘ ፐርሰናልስ ፖለቲክስ አይደለ ምንነጋገረው ነገር በሙሉ ኢትስ ፖለቲክስ ሶ በፖለቲካ ውስጥ ተሳትፏን የምታቀ እንደዛም ሆኖ ደግሞ ለራሷ ሙር የምትሰጥ የምትተኛ የምትበላ የምታርፍ እናም ደግሞ ይሄ disproportionate የሆነ ወይንም ደግሞ ከአቅሟ በላይ የሆነባትን ጫና ሪዚስት የምታደርግ አይ ከዚህ በላይ መስጠት አልችልም ብላ ሪዚስት ማድረግ የምትችል ኖ ማለት የምትችል ከአቅሟ በላይ ሲጠየቅባት ይችል ሴት ጥሩ ብዬ ዲፋይን አድርጋታለሁ። ጥሩ ሚስት በጣም ጥሩ። የተከበራችሁ ተመልካቾቻችን ጥሩ ነው የተከታተላችሁ የምትገኙት። እንግዲህ ውይይታችንን በዚህ መልኩ ጀምረናል። ጥሩ ጊዜ ነው የሚኖረን ብዬ ተስፋ አድርጋለሁ። እስቲ ወደ ኋላ እንመለስ እንበልና ብዙዎቻችን ከልጅነት ጀምሮ ስንሰማው ያደግነው ነገር አለ። በተለይ ወንዶቹ ታግዙኛላችሁ ብዬ ተስፋ አድርጋለሁና ሚስት ስትገለጽ እንደዚች ያለች ሚስት እንደ እናት ያለች ሚስት የሚሉ ወንዶችም ሊያጋጥሙ ይችላሉ። እንደገና ደግሞ ለራሳቸው ከልጅነት ጀምሮ ጥሩ ብለው የሚገልጿትን ወይም ደግሞ የሚወዱላትን ነገር አብዝተው በማየት እንድቻለች ሚስት ብትኖረኝ ብሎ የመመኘት ነገር ያላቸው ብዙ ወንዶችንም ልናውቅ እንችላለን። እና ወደ ወንዶቹ ነው የምመለሰው። በድሉ አንተ ጋር ልምጣና እስቲ ከማግባትህ በፊት ላንተ ጥሩ ሴት ከዛ ደግሞ ጥሩ ሚስት ብትሆን ብለህ የምትመኛት ሚስት እንዴት ያለች ነበረች? እንዴት ያሉ ነገሮችን ቢኖሩ ብለህ ታስብ ነበር? ያው እኔ በጣም አይዲያል የሆንኩ አይነት ሰው አይደለሁም። እንደውም አንድ ራዲዮ ላይ ሰማሁት ሚስት የሚያገናኝ ፕሮግራም ላይ ነው እና በጣም ቆንጆ ሀብታም የተማረች ምናምን ብሎ ይጠይቃል። ሄሎ አድማጫችን፣ ሶስት ሚስት ነው እንደፈለከው ምናምን እንደዛ አይነት መስፈርት አላስቀምጥም። ያው ምንድነው ከእናቴ የወረስኳቸው ነገሮች አሉ። ለምሳሌ ቅድም እሷ ያለችው ምንድነው መቸገር ለራሳቸው አልትሩስቲክ የሆነ ወይም ደግሞ የግል ጥቅማቸውን አሳልፈው የሚሰጡ ሴቶች አሉ። እንደዛ አይነት ትሆናለች ብዬ አልጠብቅም በእኔ ዘመን ላይ ማለት ነው። ስለዚህ የምትገዳደረኝ እንደምትሆን እየገመትኩ ወደ እንትኑ ስገባ ማለት ነው። መገዳደር ማለት እንዲህ አድርጊ እኔ ነኝ ወይ በፋይናንሱም በምኑ ምጫናት አይነት ሳይሆን፣ ለምሳሌ ስራ ካላት አላት ከሌላትም የላትም የሚል ክፍት የሆነ አቋም ነበረኝ እና ያው ሁኔታዎች እንደፈቀዱት ሆኖ አሁን ያገባዋትን ሴት አግብቻታለሁ። እና እንዲህ መስፈርት አለ አይደለም፣ እንደ የተለመደውን ለማውራት መጀመሪያ ለመፈላለግ ማማር ወይም ደግሞ ፊዚካል እንትን ሊጠይቅ ይችላል። ምንድነው ርህራሄ ያላት መሆኗ ቅድም እንደተባለው ምንድነው የምትረዳ ሰውየውን ፓርትነር የምትሆን ዋናው እሱ ይመስለኛልም። አብሮ ለመኖር ያው ቅድም ተቋም ነው ተብሏል። ስለዚህ ይህን ተቋም ለማኖር
ግንኙነት ነው። ግንኙነቱ ደግሞ በህግም ይገዛል እንዲሁም ደግሞ በማህበራዊ ሴቶች ይገዛልና በተቻለ አቅም ግን መሐል ላይ ባለው ነገር ነው እኔ ምስማሙ ምን ማለት ነው ህግ እኔ ያው እንደ ህግና የሰባዊ መብት ባለሙያ ነኝ ግን እዚህ ጋር እሱ የሚለው እንዳለ ሆኖ እዚህ ጋር ደግሞ ማህበራዊ ሴቶች አሉ ሁለቱን አስተርቀን ደስተኛ የሆነ ህይወት መንዴት መምራት እንችላለን የሚለው እኛም ምን ፈጥረው ኤክስፐሪመንት ነውና በዚህ ውስጥ ማለፍ ምንችል ብዙ መገለጫ ባህሪያት ያላቸው ጥንዶች መሆን ማለት ነው። እሺ ወደ ሳሚ ልምጣ ወይ ስሙ ይያሳባልሽ? ሳሚ ወንዶች ሳሚ እዚህ ላይ እንቀረኝና እስቲ ያው አግብተሃል 14 አመት በላይ ትዳር ላይ ነህና በፊት እንዴት ታስብ ነበር? ጥሩ ሚስት ላንተ መገለጫው ምንድነው? ቀድም ስለ ሄነገርከኝ ነገሮች አሉና ከዛ ውጪ የምታያቸው ነገሮች ወይም ካነሳናቸው ጋር የሚገናኙ ነገሮች ነበሩት? ጥሩ ጥያቄ ነው። ያው እድሜ ስለ ሴቶች ወይም በሴቶች አትራክትድ መሆን ከጀመርኩበት ጊዜ ጀምሮ ቀድም የተቀሰሻቸው ነገሮች ብዙ አላስብም። እንደናቴ ያለች ሚስት ብትሆንልኝ ብዬ አልተመኘው። ምናልባት እናቴ ኃይለኛ ስለሆነች ሊሆን ይችላል። እና ለዛም ሳይሆን ምን ነበር ማስበው የነበረው ካንዳን ከማነባቸው ወይም ደግሞ አባቴና እናቴ ካላቸው ግንኙነት ከመማረው ከማያቸው ነገሮች የኔ ሚስት ጥሩ እንድትሆንልኝ ወይም ምፈልጋት አይነት ሚስት እንድትሆንልኝ የኔ ሮል ይወሰናል የሚል አመለካከት ነበረኝ። እኔ ምሰጣት ነገር ነው መልሼ ላገኝ የምችለው የሚል አይነት አመለካከት ነበረኝ። ስለዚህ ሁልጊዜ እንዴት ብዬ ነው በራሴ ላይ ነበር ለመስራት ጥረት ማድረግ የነበረውና እንዴት ብዬ ነው ራሴን እሷን ለማስደሰት የምችለው የሚለው ነገር ላይ ነበር ፎከስ ሳረግ የነበረው ከበፊት ጀምሮና ከዛ በኋላ እዛ ላይ ነው መስራት የጀመርኩት። በአንድ ጊዜ ያንን ነገር ማሳካት አልቻልኩም። እሷ በልጣኛለች ስትመጣ በጥሩነት። ግን እኔም ከዛ ነገርም እየተማርኩ ከወላጆቼ የሚወሰድኳቸው ነገሮችና ወይም ደግሞ ራሴ ልሆን የምፈልገው አይነት ሰው ለመሆን ጥረት አደርግ ስለነበረ በተቻለኝ መጠን የሰጠሁትን መልሼ ለማግኘት እንድችል ጥሩ ነገር ለመስጠት ጥረት አደርግ ነበረ። ስለዚህ ቤት ውስጥ ማገዝ አለብኝ። ለምሳሌ ልጆች ቆየት ብለን ይወለድ ነው ወደ 5 አመት ያክል ልጅ አልወለድንም። ብቻችን ነው አብረን ይኖር ነው አብረን ስንኖር ቤት ውስጥ የሚያገዘን ሰው አናድርግ በሚል ነው የተስማማ ነው። ስለዚህ ተራ በተራ ምግብ ማብሰል ይሁን ቤት ማጽዳትም ይሁን አልጋ ማንጠፍም ይሁን አብረን እናድርገው ወደሚለው ነገር ነበር የገባ ነውና በአጋጣሚ ልክ እንደተጋባን እኔ የምሰራበት የነበረውን ስራ ስለተውኩ እሷ ደግሞ አዲስ ስራ ውስጥ ስለገባች አብዛኛውን ጊዜ እኔ ቤት የምሆንበት አጋጣሚ ስለነበረ ያንን ነገር ለማድረግ ቤት በማጽዳት ምግብ በማዘጋጀት አደርግ ነበርና ከዛ እሷም ትመጣለች። እሷ ደግሞ በረፍት ጊዜዋ ምክንያቱም እሷ የሰራችውም ነገር ማግኘት ስለምፈልግ ወይም ደግሞ ስለሚናፍቀኝ እንደዛ ያደረግን ጥሩ የሆነ ሪሌሽንሺፕ ቢልድ ለማድረግ ጥረት አድርገናል። በዚህም ነው ሰስቴን አድርገው ይቀጥለው ማለት ነው። በጣም ደስ ይላል። ይሄንን እዚህ ጋር ለያዘውና ወንዶች ምን ያልሱ ጥያቄ ስለጠየቅኩኝ ማለት ነውና ጥሩ ሚስት ስንል ግን ለማን ነው የሚለው ላይ ደግሞ እስቲ እናውራ። ጥሩ ሚስት የሚለው በደፈናው አይገልጸውም አይደለ? ጥሩ ሚስት ስንል ለማን ነው? ለልጇ ነው? ለባለቤቷ ነው? ለባሏ ቤተሰቦች ነው? ለራሷ ቤተሰቦች ነው? ለምሳሌ ትዳር ውስጥ ከተገባ በኋላ ቤተሰብ ይረሳል የሚሉ አንዳንድ ነገሮችም እንላለን አይደል? እስቲ ለማን ነው የሚለውን እናንሳ። ጥሩ ሚስት ለመሆን ቀደም የተለያዩ ነገሮችን ያነሳሽ ነበርና ወደ ራሷ ማድላት አለባት ነው ይያልሽኝ የነበረው አንቺ። ግን እንደው ጥሩ ለማን ጥሩ ሚስት የሚለውን ነገር ስናወራ አንቺ የምትዩንም መንገድ አንቺ በምትዩ መንገድም ቢሆን ያለች ሴት ግን ለማን ነው ጥሩ መሆን ያለባት? ሁልጊዜ ለራሷ ብቻ ነው? ያንቺ ናሳብ ሶ አው ያልሽው ጥያቄ ሞር ኦር ለስ ከተናገርኩት ነገር ቤስ ያደርግ ልክ ነው። ግን ምንድነው ሶሻላይዜሽን አሁን የኛ ያደግንበትን መንገድ ስናየው ሁላችንም ጥሩ ሚስት ለምሳሌ እኔ በጣም ማስታውሰው የነበረው ሳድግ የሆነ ነገር ስሰራ ካበላሸቅዴ
አንቺ ልጅ ቶሎ ተማሪ እንጂ ማን ያገባሻል? አይ ቲንክ ሁሉም ሰው ይሄንን ነገር እየተባለ አድጓል አይደለ? ሶ ምንድነው ሴት ልጅ በቃ የህይወት ግቧ አድርጋ ወይንም ደግሞ ጥሩነትን ጥሩ መሆን አለባት የሚለውን ነገር እየተማረች የምታድገው ጥሩ ሚስት ለመሆን ነው አይደል? ወይንም ደግሞ እየተቀረጸን የምናድገው ትዳርን ስለመፈለግና ጥሩ ሚስት ስለመሆን which is not a bad thing መጥፎ ነገር ነው completely ያልኩ አይደለም። ነገር ግን እንደ ግብና እንደ ዴስቲኔሽን እየተሰጠን ያደግነው ጥሩ ሚስት መሆን ማለት ለጥሩ ባል ነው። ሶ አይ ሚን ለባል ነው። ሶ እኔ ደግሞ ያንን ለምን ክሌም አናረገውም ወይንም ሪዲፋይን ለምን አናደርገውም? ሶ ጥሩ ሚስት የምትሆነው ጥሩ ሴት ከሚለው ተነስቶ ነው አይደለ? ጥሩ ሴት ደግሞ ብዙ ዴፊኒሽን አለው። ጥሩ ጓደኛ ናት፣ ጥሩ የስራ ባልደረባ ናት፣ ጥሩ የሶሻል ጀስቲስ ተሟጋች ናት፣ ጥሩ ኢን ሜኒ ሴንስ አለ አይደለ? ናው ስለዚህ ያንን ሁሉ ከመሆኗ በፊት ግን ለራሷ መሆን አለባት። ሰው ምንም ማንክደው ነገር መስዋዕትነት ይሄ የሞተች ምናምን ሳይሆን እያበበች ራሷን ለራሷም እያደገች ለራሷም ህልሟን እያሳካች ምንድነው እንደገለጸችው እሷም እየኖረች ሌላውንም ሰው የምታኖር ሶ ላይክ የቤተሰብ ኃላፊነቷንም መወጣት የምትችል የሌሎች ሮሎቿንም መወጣት የምትችል ግን ራሷን ፕሪዘርቭ ማድረግ የምትችል ወይንም ቆማ እኔ የት ጋር ያለሁት አሁን ማለት የምትችል ሴት እናት ጥሩ ሚስት ብዬ ግን ያ ፕሪዘርቭድ የሆነ እንግዲህ። እሺ ወደ ወደዱ ልምጣና ይህን ጥያቄ መልስልኝ። ጥሩ ለማን ነው? እስቲ ጥሩ ለማን ነው? ጥሩ ናት ስንል ለማን ጥሩ ስትሆን ነው ባንተ አመለካከት? ያው ምንድን ነው ሲጀመር እንግዲህ ያው የምናወራው ትዳር ከሆነ ትዳር ወይም ደግሞ ጋብቻ የአንድ ማህበረሰብ መሰረታዊ መሰረት ምንድን ነው? ናቹራል ዩኒት ኦፍ ሶሳይቲ ነው ስለሚባል ቦታ ሊሰጠው ይገባል፣ ሊከበር ይገባል። ልጅ ማፍሪያ ነው። ብዙ ማህበራዊ ነገር ለልጆች የሚተላለፍበት ምናምን የተከበረ ተቋም እንደሆነ ይታመናል። ስለዚህ ይህ ነው ካል እንደኔ መጀመሪያ ጥሩነት ለራሷ ነው። ሰው ሲባል እንግዲህ ብዙ ፍልስፍና አለ። አሁን እዛው ስለማንገባ እንጂ ምንድን ነው ጥሩ ራሱ አሁን እንደው ስለ ጥሩነት ከተነሳ በስነ ምግባር ላይ 1-3-4 የታወቁ ፍልስፍናዎች አሉ። ለአብዛኛው ሰው ደስታን የሰጠ ነገር ጥሩ ነው ብለን ዲፋይን በምናደርገው እየተመራች ያለች ይመስለኛል ዓለም። አሁንም ከሱ ከፍ ሲል ደግሞ ነገሩ በራሱ ጥሩ መሆን አለበት የሚል በራሳችን ላይ ሊደረግብን የማንፈልገው ምናምን ይባሉ አሉ አይደለም? እነዚህ ውሳኔ ገባ መጀመሪያ ለራሷ ጥሩ መሆን አለባት። ያ ማለት መገለጫዎች አሉት። ለምሳሌ ከሷ የምትወርሺው ነገሮች አሉ አንቺ ጋር የሌለ። ስለዚህ በራሷ ብቻዋን ራሱ ስትፈጠር ሙሉና ሰው ናት ማለት ነው። ወይም ደግሞ የራሷ ፍላጎቶች የራሷ ምናምኖች ተፈጥሮ ከለየን ነገሮች በስተቀር ማለት ነው። እነዛን ነገሮች ይዛ ነው የምትገናኘው ማለት ነው። እና ሁለተኛ ደግሞ ለባሏ ነው መጀመሪያ። ከዛ በኋላ ያው ፍቅር ቁልቁል ነው ምናምን የሚሉትም ነገር አለ። ወደ ልጅ ሊሄድ ይችላል በሁለቱም ወገን ማለት ነው፣ በእሷ ብቻ ሳይሆን በወንዱም ማለት ነው። ሲቀጥል ደግሞ የዚህ ጥሩነት ለማህበረሰብ ለቤተሰቦቻችን ብሎም ለሀገር ለመንግስቱም ሊሆን ይችላል ማለት ነው። የተከበራችሁ ተመልካቾቻችን ጥሩ ነው የተከታተላችሁ የምትገኙት በኤንቢሲ ኢትዮጵያ። ከኛ ጋር ስላላችሁ ደስ ይለናል። እንግዲህ እናንተም በየቤታችሁ ናችሁ እዚህ ርዕስ ላይ እየተወያያችሁ ነው ብለን ተስፋ እናደርጋለን። ከስር በምትመለከቱት አድራሻችን ደግሞ ሀሳቦቻችሁን እየላካችሁልን አሁንም ከኛ ጋር ቆዩ። ወደዚህኛ ወገን ልምጣ ደግሞ። እስቲ እሙ እዚህ ላይ ሀሳብ ስጭኝ። ጥሩ ለማን ነው? ጥሩ ናት ስንል ለማን መሆን አለበት? መድገም አይጠበቅብኝም ብዬ ነው። ጥሩ እኔ እንደው የመጀመሪያውም ላይ ብናየው ደስ የሚለኝ ሀሳብ እኔ አሁን እኔም ራሱ ሳድግ ወደ ሙያ ለምሳሌ ባለሙያ መሆን አለባት የሚለው አንዱ ትርጉም ነው። ጥሩ ሚስት ባለሙያ መሆን አለባት፣ ቆንጆ መሆን አለባት፣ የምትወልድ መሆን አለባት፣ ልጆች ዘር የምትተካ መሆን አለባት፣ ዝምተኛ መሆን አለባት፣ ባሏን የምታከብር ሳይሆን ለባሏ የምትገዛ መሆን አለባት፣ የእሱን ሀሳብ የምትቀበል መሆን አለባት። እንዲህ አይነት ትርጉሞች ይዘን ነው ያደግ ነው እና እኔ ደግሞ በጣም ጨዋታ መወድ ሰው ነበርኩኝ። ከወንዶቹ ጋር መጫወት ነው የምፈልገው፣ በፍጹም ወደ ጓዳ መግባት አልፈልግም። እና አንቺ ልጅ ኧረ ታሰድቢናለሽ ትላለች አያቴ።
ኧረ ታሰደብናለሽ የከሌ ልጅ ሙያልባ ታስቢናለሽ ምናምን ተለኛለች እና እኔ ደግሞ ሳገባልሽ አይደል እንደዛ ምትባይ ውላታለሁ ምክንያቱም በርደናቸውን ስለማይ ሴቶቹ አያቴም እናቴም እህቶቼም ከፍ ከፍ ያሉት ከኔ በርደናቸውን አያለሁ ከወንዶቹ ጋር በፍጹም ይገናኝ አይደለም ቤት ውስጥ አንድ ቤት ነው እንደ ፋሚሊ ነው የምትኖሪው ግን ጣጣው ለሴቷ ነው ሁልጊዜ ለማብሰል ለማብላት ለማጠብ ለማጽዳት ሶሻል ነገሩ ተጠብቆ እንዲሄድ ለማድረግ በቃ እንቅልፍ አልባ ናቸው ሴቶቹና ያን ነገር ስለማይ ጥሩ አመለካከትም አልነበረኝም መጀመሪያ ወደዋለሁ ፋሚሊ መሆኑን እዛውስ መኖሬን ማደጌን ወደዋለሁ ግን የሴቶቹ በርደን በጣም ከፍ ያለ ስለሆነ አስቢው 11 ሰዓት ተኩል ምናምን ተነስተሽ እስከ 7 ሰዓት ለሊቱ አምሽተሽ ተኝተሽ ነው ቤቱ ቀጥ ብሎ የሚሄደው ተጸርቶ ምግብ ተሰርቶ ሁሉም ሰው በልቶ ሁሉም ሰው የሚፈልገውን ነገር ማድረግ የሚችለው ሴቶቹ በዛ ደረጃ አክቲቭ ከሆኑ ነው ቤት ውስጥ ካልሆነ የተዝረከረከ ቤት የሚያስጠላ ቤት ምግብ የሌለበት ቤት የታጠበ ልብስ የሌለበት ቤት ነው የሚሆነው ከብቶች ገጠር ሲሆን ደግሞ ከብቶች አሉ እነሱን ራሱ በስነ ስርዓት መያዝ የምትችይው ኦልሞስት ከ16 ከ17 ሰዓት በላይ ሰርተሽ ነው ስለዚህ በጣም ስለሚከብደኝ እንዲህ ከሆነ እኔ አላገባም ሁሉ እላታለሁ እና በዚህ ዴፊኒሽን ያደግን ግን አሁን ዳይናሚክስ የሜሬጅ ዳይናሚክስ ወይም አካሄዱ ስነ ተፈጥሮ ሁኔታው እየተቀየረ ነው አሁን በፊት የሚሰሩ እናቶች አልነበሩም በብዛት ቤት ውስጥ ማኔጅ በማድረግ የሚያሳልፉ እናቶች ናቸው ያሉት አሁን የሚሰሩ እናቶች ተፈጥረዋል አግብተውም ወልደውም ስራ የተጨመረባቸው እናቶች ተፈጥረዋል ስለዚህ እነዚህ የእንደዚህ እናቶች ትዳር እንዴት ነው መሆን ያለበት ዲቪዥን ቤት ውስጥ ያለው የስራ ክፍፍል እንዴት ነው መሆን ያለበት የሚለው እንደ ግለሰቡ ሁኔታ መታየት አለበት የሆነ ቅርጫት መሆን የለበትም ሴቷ ሁሉ ተነስተ የምትገባበት የግዞት መሆን የለበትም ትዳር እንደኔ ሁኔታ ነው ተምር ያለው ሰራለው ብዙ ኃላፊነት አለብኝ ቤት ውስጥ ማህበረሰብ ውስጥ ምናምን አይደል ስለዚህ ወንዱ ያን ነገር ሼር ማድረግ የለበትም ወይ አንዳቸው ላንዳቸው መገዛት ከመለው ይልቅ አሁን ምንድነው ቀድም በያለው ትዳር ተቋም ነው ሊፈርስ ምን ፈልገው አይደለም እንዲጠበቅ ምን ፈልጋለን ልጆች በትዳር ውስጥ እንዲያድጉ ምን ፈልጋለን ስለዚህ ደስተኛ ቤተሰብ ለመሆን ኮምፒቲሽን ውስጥ ቆሚ ከተን ነገር የለም ተወያይተን መወሰን እንችላለን የልጆች ትምህርት ቤት ቤታችን ቀለሙን ምን ኖርበትን ቦታ ሁሉን ነገር እኛ ጋር መኖር ያለበትን የቤተሰብ አባል መርዳት ያለብንን የቤተሰብ አባል የሚያጣሉን ነገሮች አሉ አይደል ብዙ ጊዜ ስለዛ ጉዳይ ቁጭ ብለን ተወያይተን መወሰን እንችላለን የግድ ወይ ሴቷ ወይ ወንዱ የግድ ገዢ መሆን አለበት መባል የለበትም የሚል ሐሳብ አለኝ ሌላኛው ጥሩነት ቀድም እንዳልኩት ተቋም ነው ብራንች ነው ስለዚህ ተቋም ስለሆነ ብራንች ነው የልጆች ብራንች አለ የባልና ሚስት ቤተሰብ ብራንች አለ የመኝታ ቤት ብራንች አለ ገብቶሻል የመኝታ ቤት ብራንቹ ነው ባልየውን የሚመለከተው በቃ ሌላ ሰው ሊተካው የማይችለው ያ ብራንች ነው አይደል ስለዚህ የማህበረሰቡ ብራንች አለ ለመንግስት መታበረክቲው አስተዋጽኦ አለ እንደ ሃውስ ሆልድ የምንለው ነገር ማለት ነው ስለዚህ ለነዚህ ሁሉ ጥሩ መሆን አለባት ነው እኔ የምለው ገብቶሻል ለልጆቿ ለባሏ ለማህበረሰቡ ለባሏና ለራሷ ዘመዶች በቃ አከባቢዋ ላለ ሰው ሁሉ ጥሩ መሆን አለባት ሚስት እኔ ግን ወንዶቹ ዝም ያላችሁበት ምክንያት አልገባኝም የሽሽት የመሰለባቸው ነው እነሱ ሁሉንም ነገር ከሰላም ከድካሙ ጋር ያገናኙት ሳሚን ለያዝህና ከሙዚቃ ረፍት በኋላ ስንመለስ ተመልካቾች እዚህ ርስ ላይ እንቆያለን የተለያዩ ነገሮችን ከነሱ ይመጣሉ ብለን ተስፋ እናደርጋለን እናንተም በየቤታችሁ እየተወያያችሁ ጠብቁን እንዲሁም ደግሞ ከስር በመተመለከቱት አድራሻችን ሐሳቦቻችሁን ላኩልን